የቆዳ ፈንገስ ባክቴሪያ ነገር ካለብን የሚያጠፋልንን ቀላል የሆነ ከሶስት ነገር ብቻ የሚሰራ የፀጉር ውህድ ይዤላችሁ መጥቻለሁ። ቤት ያላችሁ እናቶች፣ ልጅ እያሳደጋችሁ ቁጭ ያላችሁ እናቶች በዚሁ አጋጣሚ እራሳችሁን ተንከባከቡ። ዛሬ ያልተንከባከባችሁት ነገር ዛሬውን አይደለም ጉዳቱ የምታዩት። በፍጹም ልሞክራቸው አልችላቸው ሄር ማስኮች ይዘጋጃሉ። ቲክቶክ ላይ ዩቲዩብ ላይ ያለሁ የምንንከባከቡ ከሆነ የማያድግበት ምንም አይነት ምክንያት የለም ማለት ነው። አያችሁት? በእውነት ራስን ያሉት እንዴት ደስ እንደሚሉ ውጭ የሚገዛ ተጠቅሜ አላውቅም። ምንም ነገር በእውነት በጣም የሚያስፈራኝ እሳት ላይ ከሆንኩኝ፣ ፀሐይ ከሆነ ከሞቀኝ፣ ከተናደድኩኝ በቃ ምንም ነገር ሳልናገር በፊቴ ነው የምታውቁት። እዚህ ጋር ይሄና ይሄ ቀይ ነው የሚሆነው እና ሰላም እንዴት ናችሁ? እኔ በጣም ደህና ነኝ፣ እናንተም በያላችሁበት ሰላም ሁኑልኝ። ዛሬ ደግሞ ቆንጆ የሆነ ፀጉራችንን የሚያፋፋልን የሚያሳድግልን ፎርፎር ወይም ደግሞ የቆዳ ፈንገስ ባክቴሪያ ነገር ካለብን የሚያጠፋልንን ቀላል የሆነ ከሶስት ነገር ብቻ የሚሰራ የፀጉር ውህድ ይዤላችሁ መጥቻለሁ። በጣም ቀላል ነው፣ ብዙ ጊዜ እጠቀመዋለሁ እና ለእናንተም ለምን አላሳያችሁም መጠቀሜ ካልቀረ ብዬ ነው ይዤላችሁ የመጣሁት። በጣም ትጠቀሙበታላችሁ። በተለይ ደግሞ ቆዳችሁ አካባቢ ይሄ ነጭ ነገር ካለባችሁ የሚያሳክካችሁ ከሆነ እርጎ ጨምሬበታለሁ። እርጎ ለዛ ለቆዳችን በጣም ጠቃሚ ነው ማለት ነው። በጣም ጠቃሚ ነገር ነው እና ለፀጉራችንም እንደ ሳይበጣጠስ ሳይነቃቀል ቁመቱ እንዲጨምርልን የሚያደርግ ውህድ ነው ማለት ነው። እና በጣም ጠፋሽ እያላችሁኝ ነበረ። ይኸው ተመልሻለሁ። ከዚህ በኋላ ላለመጥፋት እሞክራለሁኝ። ፀጉሬ በጣም ደርቋል፣ ያስፈልገዋል ማለት ነው። እንደምታየው ድርቅ ብሏል እና ቅብት ማድረግ አለብኝ፣ መንከባከብ አለብኝ። እናንተም ራሳችሁን ተንከባከቡ። አዘገጃጀቱ በጣም ቀላል ነው። መጀመሪያ አዘገጃጀቱን አይተን እንምጣና ከዛ በኋላ ደግሞ እየተቀባን እናወራለን ማለት ነው። አብራችሁኝ ቆዩ። የዛሬው ቪዲዮ ብዙ ምክሮችን፣ ብዙ አስተያየቶችን፣ ብዙ ሀሳቦችን የያዘ ነው። እስከ መጨረሻው ብታዩት ደስ ይለኛል። በጣም ትጠቀማላችሁ። ብዙ ነገር እናወራለን ማለት ነው። ስለ ፀጉራችን፣ ስለ ፊታችን፣ ስለ ሁሉም ነገር። ፊቴንም እየተቀባው ምን እንደምቀባ እያንዳንዱ ነገር አሳያችኋለሁ። እና እዚህ ጋር ያረኩት 2 ሙዝ እርጎ ደግሞ ያላችሁን የቤት ውስጥ ያለ የምታገኙትን እርጎ፣ ሌላ ደግሞ እዚህ ጋር ፒውር ኮኮናት ኦይል አለኝ የማይሸት ብዬ ሁሌ እነግራችኋለሁ። እሱን ነው ማለት ነው። መጠኑን ደግሞ የውህድ መጠን የለውም እውነት ለመናገር እንደ ፀጉራችሁ ብዛት፣ ሁለቱ ናችሁ ስትቀቡ፣ አንዱ ናችሁ ስትቀቡ፣ ፀጉራችሁ ስስ ከሆነ ፀጉራችሁ እንደ ፀጉራችሁ ብዛት ነው ማለት ነው። ብዛቱ የኔ ያረኩት እንግዲህ እንደምታዩት ነው። ወፈር ያለ ውህድ ነበረ። በጣም የሚያምር ቴክስቸር አለው። እዩት እንዴት እንደሚያሳሳ ምግብ ነው የሚመስለው። በእውነት በጣም ነው ደስ የሚለው። አዘገጃጀቱ እንዳያችሁት በጣም ቀላል ነው። 3 ነገር ብቻ ነው የሚያስፈልጋችሁ፣ ሙዝ፣ ቅባት ደግሞ ያላችሁን ቅባት እና እርጎም ካላችሁ እርጎ። አሁን እዚህ ጋር የሰራሁት እኔ 3 ነገር ነው እንጂ እናንተ ጨምራችሁ በደንብ አድርጋችሁ ያላችሁን ነገር አቮካዶ ካላችሁ አቮካዶ፣ ሙዙ ቀርቶ አቮካዶ መጠቀም ትችላላችሁ። እኔ ያለኝን የተጠቀምኩት እናንተም ያላችሁ ማንኛውም ነገር ቢሆን እሱን ማድረግ ትችላላችሁ ማለት ነው። ቴክስቸሩ እንግዲህ እንዳያችሁት ነው፣ እንደዚህ አይነት ነው የሚያምር ወፈር ያለ ቆንጆ ሆኖልኛል። እርጎ እና ሙዙ ኮኮናት ቅባቱ፣ ቅባትም ያላችሁ ቅባት መጠቀም ትችላላችሁ። እስክቀባ በእውነት በጣም ቸኩያለሁ። ደግሞ እርጎ ፍሪጅ ነበር እና ቅቤ በሉት በቃ አያችሁት። በእውነት በጣም ደስ የሚለው እያደረጋችሁ እራሳችሁን ተንከባከቡ። ላለመጥፋት እሞክራለሁ እና ከዚህ በኋላ እመጣለሁኝ። ከቻላችሁ ካልቻላችሁ ደግሞ ቪዲዮ ላይክ አድርጉልኝ። ጠፍቼ ስመጣ በደንብ እየታየልኝ አይደለም፣ ያው ዩቲዩብ እንደዚህ አይነት ነገር አይወድም። አንዴ መስራት ከጀመራችሁ በየሳምንቱ ቢያንስ አንዳንድ ቪዲዮ መልቀቅ አለባችሁ እና እኔ ግን ትንሽ ጠፋሁኝ። እንደዛ ስለሆነ ቪዲዮ ስለቅ እራሱ አለ ቆይቼ ስለቅ በቃ ምንም አይታየልኝም። በቻላችሁ ታቅም ላይክ አድርጉልኝ፣ ኮሜንት ላይ የሚሆን ነገር ብጽፉልኝ ደስ ይለኛል። እና ደግሞ ለጓደኞቻችሁ
ሼር ማድረግ ትችላላችሁ። ይሄ ለልጆችም ይሆናል። ምን በላው ምግብ ነው ይሄው? ምንም ነገር የለውም። በቃ ምን በላው ምግብ ኮኮናቱም የምግብ ነው። 100% አይታችሁታል። ሽትም ቆንጆ የሆነ ኩክ የሚደረግበት ኩኪንግ ኮኮናት ኦይል ነው እና ቢበላል በቃ ያው ምግብ ነው። ለጸጉራችንም ደግሞ በጣም ጠቃሚ የሆነ ሃይፖት የሆነ ሄር ማስክ ነው ማለት ነው። እንደዚያ አርጋችሁ በደንብ ቆዳችሁ የእውነት እንዲደስ እንደሚል አጠይቁኝ እና በቃ ተቀቡ። እንደዚህ ሞራላችሁ ጥፍት ሲል እንደዚህ አይነት ቪዲዮ ማየት አለባችሁ። የጸጉር እንደዚህ ውህድ እየተቀቡ ምናምን ስታዩ የእናንተ ሞራል ይነሳል። ባላችሁ ሰዓት በእውነት ይሄው መፍጨቱ 3 ደቂቃ ራሱ አይጨርስብኝም። እንደውም ስቀርጽ ለእናንተ ያው ካሜራ ታስተካክል ምናምን የሆነ ነገር ይዘኛል እንጂ በጣም አጭር ደቂቃ ነች። በቃ አስቡት እስኪ ሶስቱን ነገር ምርጫ ላይ ታደርጋላችሁ። ፍጭት፣ ከዛ ቅብት፣ መቀባትም እንደምታስቡት እንደዚህ እያወራችሁ ምናምን አይደለም። የምጫችሁ ሲሆን ቀላል ነው። ስለዚህ መቀባት 5 ደቂቃ፣ ከዛ በኋላ የፈለጋችሁ ስን ያክል ሰዓት አቆይታችሁ ከ3 ሰዓት ማለት ነው እስከ 3 ሰዓት ድረስ አቆይታችሁ በፊት ታሸፍናችሁ ቆይታችሁ መታጠብ። በቃ 30 ደቂቃም 40 ደቂቃም 3 ሰዓትም ማቆየት ይችላላችሁ። በተለይ እናቶች የምንወጣ ሰዎች ቢያንስ ራሳችን ትንሽ እንንከባከባለን። እቤት ያላችሁ እናቶች፣ ልጅ እያሳደጋችሁ ቁጭ ያላችሁ እናቶች በዚሁ አጋጣሚ ራሳችሁን ተንከባከቡ። ጸጉራችን፣ ሻሻችንን አናወልቅም። እቤት ስንሆን አይደለም ጸጉራችን ልንታጠብ ልናበጠር ብዙ ጊዜ እቤት ምንም ሰዎች እና እንደዛ ደግሞ መሆን የለባችሁም። ዛሬ ያልተንከባከባችሁት ነገር ዛሬውን አይደለም ጉዳቱ የምታዩት። ቆይታችሁ ከአመት በኋላ ከሁለት አመት በኋላ ቆይቶ ነው ጉዳቱ የሚወጣው ማለት ነው እና ፊታችሁ ምናችሁም ልክ እንደዛው ማለት ነው። ስለዚህ አትዘናጉ፣ ራሳችሁ መንከባከብ አታቁሙ፣ ተንከባከቡ። እንደ አይነት ቪዲዮ ብዙ አለ፣ በጣም ብዙ ለእኛ ለሀበሻ ጸጉር ተስማሚ የሚሆኑ እናንተ የሚመቻችሁን ሞክራችሁ ተለማምዳችሁ ጸጉራችሁ የወደደው ነገር ደጋግማችሁ ሞክሩት። ይሄኛውን ተቀቡ ስላሏችሁ ሳይሆን ግን ይሄ ምንም ሊያደርጋችሁ አይችልም። የምግብ ነገር ነው። ልክ ሁሌ እላችኋለሁ፣ ውስጣችሁ ይነግራችኋል የሚጠቅማችሁና የማይጠቅማችሁን። እኔ በፍጹም ልሞክራቸው ማልችላቸው ሄር ማስኮች ይዘጋጃሉ ቲክቶክ ላይ ዩቲዩብ ላይ ያለሁን። ልክ እንደዛ ሁሉ ደግሞ በጣም ቆንጆ ጠቃሚ ደግሞ አለ። ልክ እነሱ ውስጣችሁ ይነግራችኋል አለ አይደለ? ስታዩት ራሱ ደስ ይላል። የምግብ ከሆነ የምናምን እንደዛ አይነቶች መጠቀም ትችላላችሁ። ሁሉም ነገር እኛ ነን፣ በቃ ስንፍና ነው ሁሉም። በተለይ የኛ ጸጉር ከተንከባከብ ነው በእውነት በጣም ቆንጆ ነው። የኔ እንግዲህ አይታችሁታል፣ ማአት ይህን የሚያክለውን የቆረጥኩት የዛሬ ዓመት የተጎዳውን ጸጉር አይታችሁታላ። ጸጉሬ በጣም ተጎድቶ ነበረ በተኩስ ያልኳችሁ። ይህን የሚያክል ጸጉር ነው የቆረጥኩት። እሱ አድጎ ነው እንግዲህ ይሄ የሆነው። አሁን ጸጉሬ በጣም ተስተካክሏል፣ ቆንጆ ሆኗል። አይታችሁታል፣ ባለፈው ጤነኛ ሆኗል፣ ፍሪዝ ሆኗል፣ ቆንጆ ሆኖልኛል ማለት ነው። እሳት ተኩስ የጎዳው በቃ ተስተካክሎልኛል ማለት ነው። እና እሱን ባልቆርጠው ኖሮ አሁን በጣም ረጅም ይሆን ነበረ። እና በዛ ላይ ደግሞ አንድ ማወቅ ያለባችሁ ጤነኛ ጸጉር ይሆንላችሁ እንጂ ቁመት ምንም አያደርግም። የሆነች ፍፍት ያለች ጥር ብላ ብዝት ብላ ለስለስ ስትበጠር ስትሰራ ስትተኩስ የምታምር ጸጉር አለች። እንደዚ አይነት ጸጉር ይሆንላችሁ። ግዴታ ቁመቱ ስለረዘመ ተበጣጥሶ ስትጸጉር ቀጭን ጸጉር ምናምን ሆኖ ረጅም ቢሆን አያምርም። ብቻ ጤነኛ ጸጉር ይሆንላችሁ። ለምንድነው የኔ የማያድገው ብላችሁ እንትን አትበሉ። በዛ ላይ ጠጉራችን እንዲረዝም የምንፈልግ ከሆነ መጀመሪያ ማድረግ ያለብን ነገር መበጣጠስ፣ መነካከር እንዲያቆም ነው ማድረግ ያለብን። ለምሳሌ የምንጠቀማቸው ሻምፖዎች፣ ኮንዲሽነሮች፣ ቅባቶች፣ እንደዚህ ሄር ማስኮች እያንዳንዱን ነገር መለየት፣ የሚጠቅመንን ነገር መጠቀም፣ የማይጠቅመንን ነገር መተው። በተለይ ቀለም፣ ፐርም፣ ይሄ ፕሮቲን የሚባለው የሚቀባው ነገር እሱ ጸጉር በጣም ነው የሚጎዳው። ስለዚህ እሱን ከተውን በደንብ አድርገን ከተንከባከብን በሳምንትም ሆነ በምንም ያክል ጊዜ እንደዚህ እየተቀባን የምንንከባከቡ ከሆነ የማያድግበት ምንም አይነት ምክንያት የለም ማለት ነው። ስለዚህ አሁን በሁለት እጄ ይሄንን አስቀምጠውና ጸጉሩን ቀብቼው ልመለስ።
እንደዚህ አድርጌ ተቀፍቼ መጥቻለሁኝ። ውህዱ ወፈር ያለ ስለሆነ በደንብ አይታይም። ቀጠን ያለ ሲሆን በደንብ አለ አይደል ደረስ ይላል። እና ወፈር ያለ ስለሆነ እንደዚህ ሆኗል ማለት ነው። ግን ሁሉም ቦታ ተዳርሷል እንደምታዩት ማለት ነው። በደንብ አድርጌ ማሳጅ አደረኩት። ከሰዓት ከሶስት ሰዓት እስከ ሶስት ሰዓት ድረስ ባለው ማቆየት ይችላላችሁ። ታጥቤ ደግሞ እመጣለሁኝ። እስከዛ ደግሞ ላይክ እና ሼር ማድረግ እንዳትረሱ። ሰብስክራይብ ካላረጋችሁኝም ሰብስክራይብ ማድረግ እንዳትረሱ። ከ80% በላይ የምታዩኝ ቤተሰቦቼ ሰብስክራይብ አታረጉኝም አላረጋችሁኝም ማለት ነው። እና ፕሊዝ ሰብስክራይብ አድርጋችሁ ብታዩ ደግሞ እኔ እጠቀማለሁኝ፣ እናንተ ምንም አትጎዱም። ስለዚህ ሰብስክራይብ ማድረጋችሁ እንዳትረሱ። ላይክ አሁኑ ነው አሁኑ ነው ላይክ ማድረግ እንዳትረሱ። ፀጉሬ እንደዚህ አድርጌ አስሬው በፌስታል አፍፍን አድርጌ ስቲም እንዲያደርግ አቆየዋለሁ ማለት ነው። አሁን ደግሞ የፊቴን ለምን አልቀባ ብዬ ይዤ መጥቻለሁኝ። ብዙ ጊዜ እንግዲህ ፀጉሬን እንደዚህ ከተቀባሁኝ ፊቴን የሚሆነ ነገር እቀባዋለሁ። ብዙ ጊዜ አሳያችኋለሁኝ። ዛሬ ደግሞ በጣም የምወደውን እርጎና እርድ ነው የምቀባው ማለት ነው። ይሁት እንደምታዩት ሁለቱንም አብሬ ቀላቅዬ ፊቴን እቀባዋለሁ። በጣም ነው የሚመቸኝ በእውነት ፊቴ። እንግዲህ ድራይ ስኪን ካላችሁ በተለይ ሞክሩት። በጣም ነው የምትወዱት፣ በጣም ነው የምትወዱት። እርግጠኛ ነኝ ለምን እኔም ስለጠቀመኝ ነው ማለት ነው። እና ፊታችሁን በቃ የልጅ ነው የሚያስመስለው፣ የሆነ ደስ ይላል ማለት ነው። ስትነኩት ራሱ የሆነ ይታወቃችኋል ከታጠባችሁት ምናምን በኋላ እና ሚክሰር አድርገዋለሁ። ከዛ መቀባት ነው ገና ስትቀብዝ ነው ደስ የሚለው። ቀዝቃዛ ነው እንደምታዩት። እኔ እነዚህ እነዚህ ማርያም የሳመችኝ እነዚህ እነዚህ ያሉኝ እንጂ ምንም አይነት ነገር የለብኝ ፊቴ ላይ። ብዙ ጊዜ እንከባከበዋለሁ ፊቴ ማለት ነው። እና እንደዚህ ናቹራል በሆነ ነገር እኔ እንደዚህ የፊስ ማስኮች ውጭ የሚገዛ ተጠቅሜ አላውቅም። ምንም ነገር በእውነት በጣም የሚያስፈራኝ፣ ምክንያቱም እንዳይበላሹ ብዙ ነገሮች ይጨመሩበታል። እና የኔ ደግሞ ሴንሲቲቭ ነው፣ በጣም ሴንሲቲቭ ነው ፊቴ። እሳት ላይ ከሆንኩኝ፣ ፀሐይ ከሆነ ከሞቀኝ፣ ከተናደድኩኝ፣ በቃ ምንም ነገር ሳልናገር በፊቴ ነው የምታውቁት። እዚህ ጋር ይሄና ይሄ ቀይ ነው የሆነው። እና እንደዛ ስለሆነ ፊቴ እንዲበላሽም ስለማልፈልግ ሌላ የተለየ ነገር መጠቀም አልፈልግም። እናንተም ገዝታችሁ ከምትጠቀሙ እንደዚህ በቀላሉ በቤታችሁ ባላችሁ ነገር ማር በጣም ቆንጆ ነው ለፊታችን። ወሳኙ የፊታችሁን ታይፕ ማወቅ ነው፣ የስኪናችሁን ታይፕ ማለት ነው። የኔ ድራይን ሴንሴቲቭ ነው ማለት ነው። ስለዚህ የምትጠቀሟቸው ነገሮች ሞይስቸራይዘሮችን እንደዚህ የምትጠቀሟቸው ሁሉንም እያንዳንዱ ነገር ባይሎች ምናምን ከፊታችሁ ጋር የሚሄዱ ቢሆኑ በቃ ፊታችሁ ምንም አይሆንም ብዙ ጊዜ። እና ይሄ ይደርቃል። አሁን 30 ደቂቃ 20 ደቂቃ ቆይታችሁ እንደ ወይዘሩ እንዳያላችሁበት ሀገር ሙቀት ሀገር ከሆናችሁ 10 ደቂቃ ባንዴ ስለሚደርቅ 10 ደቂቃ መታጠብ ትችላላችሁ። የኔ ጋ ብርድ ገብቷል። 20 ደቂቃ ከ30 ደቂቃ እስከ 30 ደቂቃ ድረስ ቆይቼ እታጠባለሁ ማለት ነው። ያ ከዛ ህንድ መስዬ እመጣላችኋለሁ። ላይክ ማድረግ እንዳትረሱ። ላይክ አብራችሁን ቆዩ። የዛሬው ቪዲዮ የሚገርም እንደነበረ አልጠራጠርም። በጣም እንደወደዳችሁት እርግጠኛ ነኝ። እና ደግሞ ከወደዳችሁት ላይክ ማድረግ እንዳትረሱ። ብዙ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። ፊቴ እንግዲህ እንደዚህ ሆኖ ድርቅ ብሏል ማለት ነው። እንዳያችሁት ስንጥቅጥቅ ብሏል። ከዛ ትንሽ ለብ ባለ ውሃ፣ በጣም ባልሞቀ ትንሽ ለብ ባለ ውሃ ታጥቤዋለሁ ፊቴን። እዩት ፊቴንም ፀጉሬን እንዳያችሁት ቆንጆ ሆኖልኛል ማለት ነው። እንዳያችሁት ፊልተር የለውም እንዴት ጥርት እንዳደረገኝ። ከዛ ቆንጆ ሆኖልኛል ማለት ነው። ፀጉሬን ደግሞ ቀላቅ የምቀባቸውን ቅባቶችን ቀብቼ ማሳጅ አድርጌ ከዛ ሁለት ቦታ ቁጥርጥር ነው የሰራሁት ማለት ነው። እና
እናንተም ስንፍናን መግደል አለባችሁ። ዋናው ነገርኛ ጣላት ስንፍና ነው። እኔ እውነት ለመናገር በጣም ጎበዝ ሁኜ ከእናንተ ሻልኩኜ ታታሪ ሁኜ ምናምን አይደለም፣ ግን በተቻለኝ አቅም እንከባከበዋለሁ ጸጉሬን። ለዛም ነው እውነት ለመናገር ማይጎዳው ቁርጨው ራሱ እንደዚህ በአጭር ጊዜ በፍጥነት ውስጥ ያደገው የተለወጠው የተበላሸ የነበረውም ቆንጆ የሆነው ለዛ ነው ማለት ነው። እና እናንተም ስንፍና መግደል አለባችሁ። በእውነት ስንፍና ለማንኛውም ነገር ጠላት ነው፣ ለማንኛውም ነገር፣ ለሁላችንም፣ ለአይምሯችን፣ ለውስጣችን፣ ለውጫችን ነገር በሙሉ። እና የተቻላችሁን ነገር ማድረግ አትርሱ። ከዛ ደግሞ ቪዲዮውን እስካሁን ካያችሁት ወዳችሁታል ማለት ነው። ሀሳብ አስተያየታችሁን ደግሞ መስጠት እንዳታቆሙ። ከዚህ በኋላ ላለመጥፋት እሞክራለሁኝ። እንግዲህ ጸጉሬን ይኸው ለሁለት እንደዚህ አድርጌ ቆንጆ አድርጌ ሰርቸው መጥቻለሁ። እንደምታዩት ቆንጆ ሆኖልኛል፣ ቁመቱም እየጨመረ ነው ማለት ነው። እና ቅድም ቆረጥኩት ያልኳችሁ ጸጉር በአንድ አይደለም፣ ትንሽ እያደረጋችሁ ነው መቁረጥ ያለባችሁ፣ የእናንተም የተጎዳ ጸጉር ካላችሁ ማለት ነው። በአንዴ ባትቆርጡ ጥሩ ነው። እኔ ትንሽ እያደረግኩኝ ቆርጫውን እንደዚህ የሆነው ማለት ነው። እርግጠኛ ነኝ እስካሁን ካያችሁት ቪዲዮን ወዳችሁታል ማለት ነው። ስለዚህ ደግሞ ላይክ እና ሰብስክራይብ ያስፈልገኛል። ስለዚህ ላይክ ማድረግ እንዳትረሱ። ላይክ ስታደርጉልኝ ቪዲዮ ወደ ሌላ ይሄድልኛል ማለት ነው፣ በደንብ ቫይራል ይሆናል ማለት ነው። እና ለዛ ነው ላይክ አድርጉ ምላችሁ። ላይክ ማድረጋችሁ እንዳትረሱ። ስላያችሁኝ በጣም በጣም አድርጌ አመሰግናለሁ። ለምትሰጡኝ አስተያየት በሙሉ እግዚአብሔር ያክብርልኝ። በጣም አድርጌ ወዳችኋለሁ። አመሰግናለሁ። ባይ